አናባቢው አይኑ አገብቶ በጽሑፍ የሚገለጽ ሲነበብ ግን ነቅ የተሰኘው ሳምንታዊ ድራማችን እነሆ 3 ወራትን አስቆጠረ። ቦናስ ሰማ እኔ ማስገባው ከቀረው የተመረመረ ምርጥ ሰንጋ ነው። ወሬ ከፈለክ ሂድ እዛ ጤፍና ሰጋቱራ አንብቀላቀሉት ጋር። አንቺ ግን ተስማምቶሽ ነው? ምን ሁሉ እንዴ ባለም ላይ ሁሉ የሚስማማል እንዴ? አርቲስቶች የኢንተርፕራይዝ ባለቤቶች በሀገራዊ ጉዳይ ለመጋበዝ እኮ የሆኑ ቡድኖች አሉ። እነሱ ጋር መጠጋጋት ስትገናኝ ከሰማሽውና ካነበብሽው ቀደም ቀደም ብለሽ ማውራት የሆነ የሙያ ማህበር ውስጥ መመዝገብና ፕሮግራም ሲኖር ከፊት መቀመጥ ከዛ በሁሉም ጉዳይ ቀድሚያ ተጋባዥ አንቺ ነሽ። ክፍተት ስንጠቅ ምንጭ ቀዳዳ ከሚል እንደምታ በበርካታ ማህበራዊ ጉዳዮቻችን ዙሪያ ያሉብንን ነቆች በጥበባዊ መንገድ ቃኝተን ችግሮቻችን ባንፈታ እንኳን ለውይይት ለመጋበዝ ያክል ስንሰራ ሰነባበትን። እና አንተ ምን ሆነ ነው አስደነግጥከኝ እንዴ? ዳ በእንደዚህ አይነት ነገር ይደነግጣል እንዴ? እኔ እኮ ከኑሮ በስተቀር የሚያስደነግጠው ነገር ያለ አይመስለኝም ነበር። በቃ አንተ ሁሌ ድህነትን እንደረገምክ ነው የምትኖረው? እና ለመርቀው ትፈልጋለህ እንዴ? ምን አደረገልኝና ነው መመርቀው? እንደ ካሮት እኮ ከሰው በታች አድርጎ ነው ያኖረኝ። እኔ እኮ ገጠር ቢሆን ኖሮ አንድስ ቢያህል መሬቴን አርሼ ጨርሼ ነበር። እዚህ ገና ወፍ ጭጭ ሲል ቁርስ እንብላ ነው፣ እርፈድፈድ ሲል ምሳ እንብላ፣ ጀንበር ዘግዘቅ ሲል መክሰስ እንብላ፣ ላይዲያ ሲያደርግ እራት እንብላ። ከጅምሩ እናንተ ሀለ እንብላ ምን ታውቃላችሁ? ውጭ ያሉትን ሴቶች በቫይበርና በፌስቡክ እየተዋወቁና እያማለሉ ወደድኩሽ አበድኩልሽ እያሉ ሴቶቹ ሰው ሀገር ደም ተፍተው የሰሩትን ገንዘብ ለዚህ ላድርግበት፣ ይሄን ላድርግበት፣ ይሄን ስጭኝ እያሉ መና የሚያሳጡ ወንዶች አሉ አይደለም እንደዚህ? ታዲያስ ስንት ወንደኛ አዳሪ አለ መሰለሽ እዚህ? አዎ፣ ባለፉት 3 ወራት ብቻ 13 የተለያዩ ማህበራዊ ጉዳዮቻችንን የዳሰሰው ነቅ ድራማችን በነበረው ጥቂት ሳምንታዊ ቆይታ አንጋፋና ታዋቂ አርቲስቶቻችንን በተለይም ደግሞ ትምህርት ተሰጥኦና ልምድ ያላቸው እድል ያላገኙ የጥበብ ባለሙያዎችን አካቶ ከ225 በላይ የኪነ ጥበብ ባለሙያዎቻችንን ክህሎት አቅሙ አድርጎ በመጓዙ ደስታችን ወደር የለው። ማን ያለው እንደምንላችኋል? ደህና እግዚአብሔር ይመስገን። መምህር ማንን ነው? እሱን ነው መምህር። የለም ስታችኋል፣ እኔ መምህር አይደለሁ። የሚዋቀረውን ቡድን ለማዋቀር ሌላ ቡድን ይዋቀር ይሆናል። ይሄንን ሁሉ ቤት ደረማምሶ ኮንዶሚኒየም በኮንዶሚኒየም ቢያደርግልንማ አዳሜ ደረጃው ላይ ቁጭ ብላ ትቆዝም ነበር። አልበረ እንዳሞራ ሰው አድርጎ ፈጥሮኛል እያለች ትቆዝማት ነበር። አሁን ገና ጥሩ ህልም አለምሽ። ይኸው አንድ ሪል ስቴት መጥቶ ፎቅ በፎቅ አድርጎልን ምድረ ውሪ ይኸው ሞያ በረንዳ ጓዳ በረንዳ ጓዳ ማለቴ ለማለት የፈለግኩት ጀስ ላይክ እያሉ ለማውራት ጣጣ የለውም በእኔ ጣለው። ከዛ ከፊቴ ኢቲቪ፣ ኢቢኤስ፣ ፋና፣ ናሁ፣ ዋልታ፣ ቃና፣ ጄቲቪ፣ ኦኤምኤን፣ ቢቢሲ፣ ሲኤንኤን፣ አልጀዚራ፣ ኢሳት እነዚህ ሁሉ የሀገር ሚዲያ ከፊቴ ተደርድረው ቴክኖሎጂን በመጠቀም እንዴት ብሮች እንደሚገኙ ማሰብ ያለ። አረ በቃ በናት አንተ እኮ ካሉ ብዙ ተወራል። ፍሬድ ወደ ሀገርሽ ብቆሹ ይሻልሻል። የጎዳና ኑሮ እንደምታስቢው አይደለም። ማለቴ ካልከበደሽ ማለቴ ነው። ወደ ሀገሬ እንኳን በፍጹም መመለስ አልፈልግም። አንቺው ከገባሁ የቀየው ሰው ራሱ ሰው አያረገኝም። ለምን ሰው ገለ ነው እንዴ መጣው? ወደ ተሳካለትም ወዳልተሳካለትም ወገን ለጥቆማ ጣት ሲቀሰር ከጠቋሚው ጣት በስተቀር የበዙት ጣቶች ወደ ራስ የመጠቆማቸውን ያክል ነቅ ድራማን በየሳምንቱ በአዳዲስ ታሪክ፣ በአዳዲስ ተዋንያን፣ በአዳዲስ አቀራረብ ይዘን ነቆቻችንን ስንነቅስ በእኛም ዝግጅት ውስጥ ከድራማው ጽሑፍ፣ ዝግጅት፣ የምስል፣ የድምፅ፣ የቅንብርና አጠቃላይ ጥበባዊ ጥንክር ውስጥ ነቅ እንደሚኖርብን እያመንን በሂደት የተሻሉ ስራዎችን ይዘን እንደምንቀርብ ያለፉት ድክመቶቻችን ስንቆቻችን ናቸው። የሚጠብረውን እያንገጫገጭኩ እኔም እንደምታየው እየተሰባበርኩ ጣቢያ ውስጥ ነው ማሳልፈው። የት ነህ? እህል ቤት። ምን? ሆቴል ቤት። ሆቴል ቤት ታሾፋል እንዴ? ይሄ እኮ የስራ ስልክ ነው። ምን ይላል? አንተ ያመሃል እንዴ? ምን? ቅድም ከነገርኩሽ ከልጅነት የውጋት ውጭ እኔ ደህና ነኝ። እሰይ በፊው ሳይነሳ ደረስንልህ። አንቺ ይሄን በልቶናል። ባቸው ተደፍኗል። የጠባሽ ነው ያለሽ? አሁንማ ተበላ ተጠጣ። ይህን
ሮሚ ይቺ መናጢ ደሃ ጉድ ሰርታናለች። ታፌ ይቺ ነክስ ሳምንታዊ ድራማ ዘውትረቡ ምሽት ከሁለት ሰዓት ተኩል ጀምሮ በኢቲቪ መዝናኛ አንተ እናንተ ልጆች አታርፉም ወይ? እኔ እንደው ይኸው እጄ ግቡ ብቻ በቀራ ጥፌ ለመበታትናችሁ በሽሮ ጥፌ አይሻልሽም? ሄድ ወዲያ እና ለማንም የሰፈር ልጅ ስትል ቻይና ድረስ ሄዳ ቴኳንዶ ትማር እንዴ? ዳግመኛ እንደምንገናኝ እርግጠኛ ነኝ። አዎ በትክክል እንዳውላለን። አባዬ አንተ ምክር እኮ በጣም ጣፋጭ ነው። የሌለ ታውቃለህ፣ አጥሚትና ገንፎና አላር በጣም ነው የሚጣፍ። በጣም አመሰግናለሁ። ሁሌ ጧጧት እንዲያልክ ምከረኛ አባ። ደሞ ለምክር ጆሮ እስኪ ደማ መክራለሁ። አትሰማም እንጂ። ኧረ አባዬ እሰማለሁ። ያውን ራሱ ሴቭ አድርጌዋለሁ። አሁን ትንሽ ከቆዩ ፎርማት ይሆናል። ስለዚህ ሊድ ሂድ ልጅ አይዞ፣ ከሷ አትጣላ። ውለህ ግባ የኔ ልጅ። ሰይ አይዞ፣ እግዚአብሔር ይባርክ። ተባረክ የኔ ልጅ። አሜን። አቤት በዚች ባስር ብር እንዲሆነ አጓዴውን ብሰጠው እንዴ ሊሆን ነው? ወይ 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 መከርኩ ብዬ ተመከርኩ። ወይኔ ንሳውን ያጥባል ብዬ ኪሴን አጠበው። ኪሎ ስንት ነው? የለም ምኑ ሁሉ እኔ እኮ ኪሎ ስንት ነው ያልኩሽ። ላንቺ አይሸጥም። እና ለማን ነው? የኔ እናት። አቤት አቤት ትላለች እንዴች ስታስጠላ። እንዴ እዚህም እኔ ዳሩኝ ካሉኝ አላልኩኝ። ብትይስ ማን ይድርሻል? በጣም ታገዝኩሽ ፎከት። እኔ ልገዛ እንጂ ልሰደብ አልመጣሁ። አንቺ የለከፍሽን ማንም አይገዛም ሰይጣን። ወይ ጉድ! አልሸጥም ማለት መብትሽ ሆኖ ስድብ ምን አመጣው? ነውር ነው። ባኪ ዞር በይች ነውር ፊት። አቤት ማን ጠራሽ አንቺ አዝቅ? እኔ በበኩሌ አልሳደብ። ብትሳደብ የሚያምርሻል እንዴ? እና ታዲያ እኛ የት ሄደን እንጮት? ይህኔ እኮ አሜሪካን ወይም አረብ ሀገር ተወልደን ቢሆን ኳስ እንደፈለግ እንጮ ነበር። ቆይ ትንሽ ልደግ ብቻ። ሁሉንም አለቃቸው? እኔም ሳድግ አለቃቸውም። ቆይ ሁሉም ለእኛ ያስቡ ለራሳቸው ብቻ። ኳሳችንን እየቀሙ ማፈንዳት መጣል እና ከሰፈራችን የት እንሂድላቸው? እንክሰሳቸው እንዴ? የምን መክሰስ ነው? ሁሉንም በድንጋይ መከስከስ ነው እንጂ። እሱንማ ስናድግ ነዋ። ግን ዶክተር አብይ ብናገኛቸው አሪፍ ነበር። ለምን? እንደፈለግን እንድንጫወት ያደርጉን ነበረ። ግን ዶክተር አብይ የት ነው የሚገኙት? 4 ኪሎ ነዋ ቤተ መንግስት። ግን እነዚህን ሰዎች የት ሄደን እንክሰሳቸው? ዶክተር አብይ ደግሞ አንድ ሀገር አይቀመጡም፣ ብዙ ቦታ ይሄዳሉ። እሺ ቆይ ለማን እንናገር? ያኔ ግንቦት 8 ክፍል 1 ብለን ስንጀምር እጅ ስጥ ለጥቀን ከክብር በላይ ራስን መሸጥ ዙፋኑ ከማህፀን ማዶ ጥበብ ሲታመም የት እንሂድ ሜሴጅ ክብር ኪኒኑ ወርቃማ እጆች ማህበር እድር በምድር ብለን በርካታ ማጀቶችን አንኳኳን። አደባባዮችን ቃኘን፣ የሥራ ቦታዎችን ገረመምን፣ ሕይወትን ተጓዘን። አለባበሳችን፣ ቋንቋችን፣ የሰው ብትሉ፣ የአገልግሎት መስጫ ተቋማት ብትሉ፣ የምግብ የመጠጡ ስምና ድርጊት ሁሉ አባቴ ባሸነፋቸው ምዕራባውያን ቅኝት ተወርሶ በሐዘንና በደስታ አብሮነታችን የምንጠቀምባቸው ኩነቶች በጥናትና ምርምር ማደግ ሲችሉ ጭራሽ ኋላቀርነት መስሎን ትተናቸው በውጭ ማንነት ሆነን ላንገኝ ተበርዘን፣ ሌላው ዝርዝሩ ቢቀር በእኔ ዕድሜ ኢትዮጵያዊ ልደቱን ሲያከብር ሃፒ በርዝዴይ ከሚለው የመልካም ምኞትና የምስጋና ዘፈን ጋር የሚመጥን ወይም የሚበልጥ ዜማ የሀገሬ የጥበብ ሰዎች ከበዳቸው። በትምህርት ቤት፣ በትራንስፖርት፣ በስራ ቦታ፣ በመዝናኛ፣ በማኅበራዊ ድረገጾች ስንቶቻችን በወረደ መሰዳደብ ከክብር በታች ወርደናል። ያሳዝን። በዜጎች ግብረገብ ላይ የሚመለከተው የመንግስት አካል፣ ትምህርት ቤቶች፣ ወላጆች እንዲሁም ሁላችንም ቆም ብለን ካላሰብን መሰዳደብና ስሜታዊነት የሀገር ኪሳራ ነው። አክሱም፣ ላሊበላ፣ ፋሲል፣ ጀጎልና ሌሎቹም የኢትዮጵያ እንጂ የአቶ ከሌ ወይም የወይዘሮ አይደሉም። የኢትዮጵያ ቅርሶች የጋራ ሀብታችን፣ ያለፈን ዘካሪ፣ ያለን መካሪና መጪን አመላካች፣ የማንነታችን ማሳያዎች እንጂ ሽጠን ለውጠን በሸቀጥ ከብረን ማንነታችንን የምናበሻቅጥባቸው የገቢ ምንጮች አይደሉም። ያሉንን ቅርሶች እዚህ ድረስ ጠብቀው ላቆዩልን ክብር ይገባል። ቅርስን መሸጥ ራስን መሸጥ። ሰው በጻፈው ሕግ ተከሰን ለፍርድ ከመቅረብ በላይ ተፈጥሯዊ ለሆነው ለሕሊና ሕግ ያንዳንዳችን እንገዛ። የመኪና ማሽከርከር ፍቃድ አሰጣጥ በየጊዜው እንደ ወቅቱ እንደ አገሪቱ ሁኔታ መጠናት አለበት። ለሕዝቡን ተከታታይ ግንዛቤ ማስጨበጥ ያስፈልጋል።
ሹፌርነት የተከበረ ሙያ ነው። ካላከበርነው ግለሰብን ተቋማንም ሀገርንም ያዋርዳል። ከግለስ ከተቋማት ድረስ ወላጅ አልባና ችግረኛ ህፃናትን ባሉበት ዘመድ አዝማድና ማህበረሰብ ውስጥ ማከስ እንዲሁም የወጡትን ከጎዳና የመመለስ እናትነትና አባትነት አለ። ሁሉም ልጆች የሁላችንም ናቸው። ኪነ ጥበቡን ለማህበራዊ ፋይዳ ከመጠቀመው ይልቅ ተራ የገንዘብ ቃርሚያ የሚሸቀጥበትን ራሱን የሚያገንበት ነው የሚበዛው። መንግስት ራሱ እንደ ትልቅ ኢንቨስትመንት አይቶ በተጠናና ሞያዊ በሆነ መልኩ ሊደግፈውና ትውልድ ይቀይርበት ሲገባ በወቅታዊ ጉዳዮች ላይ ብቻ ትኩረት እየተደረገ ሆይ ሆይ ማለት ለእንደዚህ አይነት በኪነ ጥበብ የመቀለድ የመዝረፍ ሰብዕናን የመሸጥ ኪሳራ ነው የሚደረገው። የኪነ ጥበብ ባለሙያ አንድም ባለው የትምህርት ደረጃ ሌላው ደግሞ ባለው ጸጋ ወይም ተሰጦ ልምድና ክህሎቱ ተፈትሾ እውቅናና የሥራ ዕድል ሊሰጠው ይገባል። የኪነ ጥበብ ድርጅቶች ለተቋቋሙበት ዓላማ ብቁ መሆናቸው መረጋገጥና ተከታታይ ጉብኝት ሊደረግባቸው ይገባል። ይህ ሲባል ደግሞ ቅራቅም ባልገዛህም አላማውላህም እየተባለ ብቁ ባለሙያውን መግፋት ሳይሆን መደገፍንም ታሳቢ አድርገ መሆን አለበት። ያንገት ማስገቢያ በሚል ችግር ያጸደቀው ብሔር ተጣበን የልጆች መጫወቻ አካልና ስነ ልቦና ማጠንከሪያ ቦታ ካልኖረን ልፍስፍስ ትውልድ እናፈራለን። ለዚች ሰፈር ብቻ ሳይሆን በመላ አገሪቱ ላሉ ህፃናት በሙሉ። ግን እኮኛ ለገዛ ልጆቻችን ስንል በፍቅር ኖረን ካላኖርናቸው፣ ይችን ትንሽ ቦታ በፍቅር ካልሰጠናቸው፣ ተባብረን ካላሳደግናቸው ህፃናቱ እስከኛ ምን ይወርሳሉ? ጥላቻ ወይስ ፍቅር? የገዛ ልጆቻችንን እኛ ካልወደድናቸው ሌላ ሰው እንዴት ሊወድልን ይችላል? ንገሩኛ። በዚች ትንሽ ሰፈር ፍቅር ካላሳየናቸው በእውነት ክፉ ዘር ያበቀል። እንክርዳር ዘርቶ ማን ነው የስንዴ ምርት የሚጠብቅ? አረማማ አብቅሎ ማን ነው የበቆሎ ሸት የሚፈልግ? ቢፈልግስ ሊያገኝ ይችላል? ልጆቻችን እኛ ካልጠበቅናቸው እነሱ አይጠብቁንም። ስለነጠቅናቸው ይነጥቁናል። ስለወሰርንባቸው ያስሉብን። ግለሰብን ማታለል የቤተሰብ ጉዳት ነው። የቤተሰብ ጉዳት ደግሞ አድሮ ሀገር ይሆናል። ለሀገርና ለወገን እድገት የሚጠቅሙ ቴክኖሎጂዎችን በመጠቀም እናንተ የምትነግሯቸውን አምነው የሚቀበሉ የዋህ ኢትዮጵያኖችን ማታለል የህሊናም የህግ ምዳል። የቤት ሰራተኛ ሆኖ የተፈጠረ የለም፣ ሀብታምም ሆኖ የተፈጠረ የለም። ጊዜ ግን አሰሪና ሰራተኛ ሆኖ አገናኘ። ስለዚህ በመከባበርና በመተማመን መስራት ቀናነትን ያመጣል። ሌባና ቅማኛ ሆኖ የተፈጠረ የለም። እኛንን እንዲህ እንዲሆን የፈረድንባቸው ባለማመናችንና ክብር ባለመስጠታችን ምክንያት። ስለዚህ ወዳጅ ለሰራተኞቻችን ክብር እንስጥ። ከማክበር ክብር ይገኛል። እምነት ስንጥልባቸው ደግሞ ይታመናሉ። ከዚህ ደግሞ አንድም ጥቅም አንድም ሰው እናተርፋለን። ያመኑትን ሰው መጠራጠር የራስን አለመተማመን የሚያረጋግጥ የመጥፎ ስሜት ውጤት ነው። የግልና የቤተሰብ ጉዳይ አድጎ የሀገር ጉዳይ ነው። እንደኔና እንዳንተ ያለን ግለሰቦችና ቀጣሪ ተቋማት ክብር ስንሰጥ እኮ ነው አገር ባለሙሉ ክብር አብዛኞቻችን በውሸት በሽታ ታመን እየማቀቅን ነው። ይሄ ኪኒን ለሁላችን የሚያስፈልገናል። እውነትን መዋጥ አለብን። አለበለዚያ ራሳችን በፈጠርነው የውሸት ዓለም እየማቀቅን ከስረን እንሞታለን። እስኪ ሩቅ ሄደን የኢትዮጵያን ስልጣኔ እናስ አክሱም ላሊበላ የፋሲል ግንብና ሌሎች ከነዚህ ዘመን ተሻጋሪ ጥበቦች ጀርባ በርካታ ወርቃማ እጆች አሉ። ከነዚህ ወርቃማ እጆች ጀርባ ደግሞ ሌላ ብዙ አስተዋጽኦ ያደረጉ ግለሰቦች አሉ። ለምሳሌ የነዚህን በርካታ ሰዎች ከንፈር የሚያወዛው ማን ነበር ካልን፣ በወቅቱ አፈር ገፊው እየተባለ የሚወረፈው ገበሬው አልነበረ? ለገበሬውስ ማረሻውን ሰርቶ የሚያቀርብለት ማን? ቀጥቃጭና ሌላም ስም እየተሰጠው በማህበረሰቡ ሲገለል የኖረው የደጥበብ ባለሙያው አልነበረ? እውነት ነው ጋሽ፣ እውነት ብለዋል። ሳርዬ፣ እስኪ አንድ ጥያቄ ልጠይቅሽ። ለመሆኑ አሁን እየሰራሽ ያለሽውን የአገር ባህል አልባሳት ቀደም ስጠቢቡ ማን እንደሆነ ታውቂያለሽ? አላውቅም። ቁጢት በጣሽ እየተባለ ይንቋሸሽ የነበረው ሸማኔው ነበር። ዛሬ እነዛ የሽመናን ጥበብ ለትውልድ ያስተላለፉ ባለሙያዎች ያን ሁሉ መስዋዕትነት ባይከፍሉልን ዓለም ሳይቀር የሚቀናበት የሽመና ጥበብ ፈርጦች አንሆንም ነበር። ከነው የቱ ጋር ነው ያለ ነው ብለን ቀድመን ራሳችንን እንፈልግ። የሰው ማንነት በሚያወራው ሳይሆን በሚኖረው ይለካ። በእርግጥ ይሄ ገንዘብ ሳያስፈልገኝ ቀርቷል። ነገር ግን ይሄ ገንዘብ ከኔ በላይ የብዙዎች ደጀን። አንዳችን ለሌላችን መኖር ካልቻልን ደግሞ ሰው የመሆናችን ሚስጥር ምንድን ነው? እግዚአብሔር ይባርክ። ተባረክ ልጅ። እኔ ዜግነቴ ነው የተወጣሁት። ዝም ብሎ በከንፈር ብቻ ኢትዮጵያዊ ማለት አለ? ኢትዮጵያዊነት ከአፍ የሚወጣ ቃል ሳይሆን ከልብ የሚመነጭ ጥልቅ ስሜት። እውነት ነው።
እውነት ነው። የኛ አልሆነውን አለመመኘት ነው ኢትዮጵያዊነት። ልክ ነው። ያንዱ ቁስል ለሌላው ሲሰማው፣ ያንዱ ጥቃት ሌላውን ሲያመው፣ ያንዱ ማዘን ሌላውን ሲያስጨንቀው፣ ያኔ ነው ለእኔ ኢትዮጵያዊነት ከውስጥ ጎልቶ የሚወጣ። የራስ ያልሆነን ወድቆ አግኝቶ መውሰድ ከመስረቅ ቀጥሎ ነውር በመሆኑ ከክፉ ፍላጎት ጋር ተሟግቶ በመመለስ የህሊና እርካታ ነው ሽልማትና ምስጋና። እንዲያው መቼ ይሆን ሸክላውን በወጉ መያዝ ከብዶን ወድቆ ከተሰበረ በኋላ የያዙኝ ልቀቁኝ ቅኝታችን የሚያበቃው? ተራን ተራበኝ ብዬ ስመጣ ፊታችሁንም ጆሯችሁንም ነፈጋችሁ። ዛሬ ግን በሰው ጠኔ ስሞት አልሰማሁም አላየሁም እያላችሁ ራሳችሁን የምትሸለግሩት እስከ መቼ ነው? እድሮቻችንም የኢትዮጵያውያንን አብሮነት፣ መረዳዳት፣ ገመና የመሸፋፈን ባህል ጠብቀው እዚህ መድረሳቸው ቢያስመሰግናቸው እኛ የማህበረሰቡ ክፍሎች መለወጥ ስላልቻልን እኮ ገና አልተለወጥም። ገና በቁም የመረዳዳት ባህላችን ገና ዳዴ ማለት እንኳን አልጀመረ። ካሰብንበት ግን የለውጡ ጊዜ ደረሰ ይመስላል። ካለ ስራ የምንወጣበት ሳይሆን ወደ ስራ መንገባበት ጊዜው አሁን። እንዲህ እንዲህ ብለን የተመልካችን እይታ ባህል ወግ እምነት አክብረን ነቅ ድራማችንን ምዕራፍ 1 በዚህ መልኩ ቋጭን። እና አንተ መቼ ነው የሚደማ? እሱ ድንጋይ ይዘመታ አናቴን ስትለኝ ታረጋግጣለህ። ለማንኛውም እዛውነኝ ፈጠን ብለናል። ስማ ስልኬ ባትሪ ሊዘጋ ነው። እና መኪና ላይ ቻርጅ አታረግም እንዴ ታዲያ? አረ አንተ በእናት መኪና ላይ መብራት ጠፋ እንዳትለኝ። እቺን አሜሪካን እጅ አለችባት። አንቺ ድንጋይ! አቤት! ውይ በእናትሽ፣ እኔ ዛሬ በጠዋት ትልቅ ስራ ያለብኝ ሰው ነኝ፣ አትልከፊ። እሺ። አንቺ ድካ! አቤት! ወይኔ ረብ እግዚአብሔር ትኝ! ክፈል ብባል የምችለው አናቴን ተውረት ቦታ ብቻ መክፈል ነው። በቃ ቅድሚያ ለእግረኛ የተባለኩ በሞት አይደለም ቅድሚያው ዳሩቱ። ወይኔ ሸገር በልብስ አራዳ ተሞላች። ሰው እንዴት ዳር ይዞ መሄድ ያቅተዋል? አረ ዳሩቱ የምን ፍቃድ? ለአቤ አምስተኛ መንጃ ፍቃድ እኮ። አምስተኛ መንጃ ፍቃድ ሄደ ብሎ ማምጣት? አረ እንደውም ለባራቲ ከሰፈር ወጣ ንበል ብለው ነው እንጂ እዚህ ድረስ ዱክ እንዳሉ ይመጣላቸው ነበር። ጭራሽ አሁና መላክ አለ ሁሉም አለ። ታድለሽ ግን እህቴ አለምሽን ቀጨሽ። እጆቹ ሽላለስ ደስ የሙጫል ጀጅ መሰሉ። ዳዲ ማሚና አንቺ እየናፈቃችሁኝ እንጂ አገሩማ ገነት ነው። ዳዲ ማሚ ማን ነው? አበይና እማይ ከከተማ ዳዲና ማሚ ነው የሚባሉ። ምን ይሁን ብለሽ ነው የምናፍቀው? አንቺ ትዝ ስትሉኝ ሆዴን ቦጨቦጨ። ይሄማ ጥጋብ ነው። ጣይ በመሰለ ሀገር ቁጭ ብለሽ እዚህ የምትናፍቂ? እኔና አጎቴ በወሰደኝና ባሳየሽ። እድሜ ለወንድሜ መመዝገቢያም ሁሉንም ወጭሽን እሰጥሻለሁ ብሎኛል። የትኛው ወንድምሽ? ምን ነው ሌላ ወንድም አለኝ እንዴ? ወልደሻል? ኖ። አንተ ወልደሃል እንዴ? ኖ። ሙርት ይዛላችሁ እንዴ? መቼም የእህቱን የትምህርትና ተያያዥ ወጪ የሚሸፍን ወንድ ልጅ እንዳልወለድን በመሀል ላረጋግጥልሻል። እስኪ ስሞት ከቀብር ማስፈጸሚያ ላይ የሚቆረጥ 500 ብር ሰጡ። ከንፍሮ ላይም ቢሆን ሊቆረጥ ይችላል። ተው እንጂ 1000 ብር አይሻልህም? ቀልድ፣ አንተ ምን አለብህ? ስማ፣ ኃላፊነት እኮ ነው የተሰጠኝ። እንዴት ብዬ ነው የድሩን ደንብ ተላልፍ የምሰጥህ? ለነገሩ እኔ ነኝ ሰካራሙ፣ ከአንተ ጋር የምለፋለሁ። እኔ ምለው ቆይ የሚቀይሩት ነገር ከሌለ የድሮ ዳኛችን ምን አደረጉን? ያለፈ የሶስት ወራት አብሮነት ይህን ያህል በአድናቆት በአግራሞት የሚቃኝ ባይሆንም ቀላል በማይባሉ ውጣ ወረዶች ማለፋችንን እያካተተ በተለይም ደግሞ ብንኖርና ፈጣሪ ቢፈቅድ ለቀጣይ ረዥም አብሮነታችን ወደፊት በየምዕራፉ መሻገሪያ በኪነ ጥበቡ ዙሪያ ማህበራዊ ጉዳዮችን አንስተው በመሞገት ኃላፊነታቸውን የተወጡ የጥበብ ሰዎችን በሕይወት ካሉም ካለፉም እየዘከርን እየተመሰጋገንን ነገን ለማሳመር በያዝነው የረዥም ጊዜ እቅድ መሰረት ካለፉት ድንቆች የመነባንቡ ንጉሥ አርቲስት አብርሃም አስመላሽን የሚዘክር እንዲሁም በሕይወት ካሉት በዕለቱ ይፋ የምናደርጋቸው የጥበብ ባለሙያዎቻችንን ምስጋና ፕሮግራም አካተን ረቡዕ መስከረም 16 2011 ዓ.ም በነቅ ሰዓታችን ከምሽቱ 2:30 ጀምሮ ይጠብቁን። ውብ አብሮነት ይኖረናል። ባለፉት 3 ወራት ይህንን ድራማ ስፖንሰር በማድረግ የጋራ ውጤት በማስመዝገብ አብራችሁን ለዘለቃችሁት የአዲስ አበባ ሴቶችና ሕፃናት ጉዳይ ቢሮና ለብርቱካን አማኑኤል አስመጭና ላኪ አክብሮታችን ከልብ ነው። በቀጣይም ከጅምሩ የተመልካች ትኩረት የሆነው ነቅ ድራማን በማናቸውም ጉዳዮች ላይ መልእክት ለማስተላለፍ ምቹ ዘውጉን በመጠቀም መንግስታዊና መንግስታዊ ያልሆናችሁ ተቋማት ስፖንሰር ሆናችሁ ለውጥ እንድናመጣ ስንጋብዝ በብሩህ ተስፋ ነው። ነቅ የኔ ያንቺ ያንተ የኛ ነቅ።
ቸኮልሽ አትበሉኝና ይሄ ነገር የግርግዳ ሰዓት ነው መሰለኝ። አረ ባክሽ ፋንቱ ተቆጣሽ አትበኝና እስቲ ዝም በይ። ችግሩ ወዘሮ ፋንቱ ዝም አትለማ። ምን ሆነ አላንተ? የደህነት መነጽራችንን አውልቀን ፀሐይ የምናይበት ስራችን እኮ። መረባችንንማ በደንብ ነው መዘርጋት ያለ። ታዲያ መረባችንን ከመጣላችን በፊት አሶቹ የት እንደሚገኙ ጠንቅቀን ማወቅ ይኖርብን። አንድ አንድ ቀኑ ባዶ ባህር ላይ መጣል የለብን። የባለፈውማ የዓለም የስድብ ቀን ነበር። ሰው ሲነቃ ምናም ላሽ ይላል ዝም አይሉ። ስንት አይነት ባለጌ ሰው አለ በእናት። ለማንኛውም እኔ ነገሩን አስተካክያለሁ። ከዛ ከስቱዲዮ ለስለስ ያሉ ሙዚቃዎችን እየከፈትን ይሄን ህዝብ ቀዶ ጥገና መስራት ነው። የሆነ ነገር አስነካሽ? እኔ እኮ መጀመሪያም ሰው ቀልብ ያልወደደው ይሄ ቀልበ ጡሊ እትዬ ይሄው ያሉት ነገር ደረሰ። አሁን የሰው ገንዘብ የት ሊያደርሰው ነው? ስለማን ነው የምታወራው? እትዬ ደግሞ ይሄ አካልቦ ስላመጣት ሹፌር ማን አወራው? መልሰልኝ። ረጋ በያ። እንዴት ነው ረጋ? እሱን ለላቀ እናስተምርሻለን። ሳልማር እኮ ነው የከፈልኩ። መልስልኝ እንጂ። አወቀስ ወይ 25 ሳንቲም ነው እኮ። አውቃለሁ። እሱኑ ለመሰብሰብ ብለህ አይደል እንዴ የሰፈሩን ስም ስጠራ የምትውለው? እጪውና ወራ ታብጂ አዛ። ምንድነው አዛ? እሱን ለላቀ እናስተምርሻለን። ኦይ እኔ ገበያ ልሄድ እንጂ ልማር አልተሳፈርኩ። እባክሽ ዝም በይ። ፍልጥ ፍልጥ። ማን ነው ፍልጥ? አንቺ ብቻ ስታስጠላ እንዴ። ዳሬ እንኳን ለኛ አላልኩ። እንደዛ ማማረሽ እንዴ? ጅፍት ወራጅ አለ እኔ ወንድም ወራጅ። አረ ተረጋጊ። ማብራና ማጥያ መሰለሽ እንዴ? አረ ወራጅ ማናት? አረ ረጋበ ወራጅ አለ። ኪነ ጥበብ ለማህበራዊ ፋይዳ ረቡዕ ምሽት ከ2 ሰዓት ተኩል ጀምሮ በኢቲቪ መዝናኛ